السلام عليكم ورحمة الله وبركاته. ودنا يتكبراتشو يشانالي بيتسابوش انديت ناتشو انجدي هلا عند مرجاني مت اوت من هالبات تيك تاك لاي سيزو اوور سمتاتشو تليهوني چلال تو تشاتشنن ودوج مستاتشو هالن ديهون دغمو افكر شالوين افكر هالوين بمكنيات فوتو بمسلاك كازيان بوهالا اهن ياكل بر كلامتاش ፖስቶ አለው በሚል እህቶቻችን እየተጎዱ ነው ያሉት። እንዲሁም ደግሞ አንዳንድ ነገሮችን ሲነግሩን አረብ ሀገር ያሉ ሴቶች ሊጠነቀቁ ይገባል በእንደዚህ አይነት ነገር በእኛ ሊማሩ ይገባል በሚል ብዙ ሴቶች ሚዲያ ላይ እናያለንና ስለዚህ አረብ ሀገር ያሉ ሴቶች ባካችሁ ራሳችሁን ጠብቁ በሚል ነው። እስኪ ምናልባት ይሄ ነገር መረጃ ሊሆናችሁ ይችላልና ልታዳምጡት ግድ ይላል። አዳምጡት ይሄን የሚወዳብሮኝ የሚታገል ወንድ ሲያጠቃኝ ሌላ ቢሆን አይደለም ነፍስናት ነርሲንግ የተመረቀች ልጅ ዶክተር የተመረቀች ልጅ ኢትዮጵያ የሞቱን የማቃቸዋሉ አዲስ አበባ ላይ መቃ መፍትዩ እህቶቻችሁን ልጆቻችሁን ትልልቆችም አላችሁ ጅስት እህቶቻችሁን እኛ እዚህ በስደት ያለነው እርስ በርስ ተባብረን ከኮሚኒቲ ጋር ተነጋግረን ከኤምባሲ ጋር ተነጋግረን ጉዳዩን የሚገባው ቦታ ላይ እናድርሰው። አሁንም እህቶቻችን በጭንቅ ውስጥ ያሉ አሉ ማለት ነው። በየአረብ ሀገሩ እሰራለሁ ብለው በአውሮፓም እንደዚሁ መከራሚያው ብዙ ለህብረተሰባችን ማንቂያ ደውሎልን ሌሎች ነገሮች እንድንሰራ ማለት ህብረተሰባችን እንዲለቃና ይህን ነገር ተነጋግረንበት ወደ ጉዳያችን እንድንገባ ነው። እግዚአብሔርን የዩኒቨርሲቲ ተማሪዎች ራሳቸውን የገደሉ አሉ። ቲንክ ኢዝ ላይን ዳይዲድ እብን አይደለም ባህርዳር ውስጥ ልጅቱ እንደዚህ ተገንታ በተሰዋ ሰምተው እናት ይወራሳቸው ነው የገደሉ አሉ። ባርዳር ይሱን አይደለም ማባካቹ የቶቻችንን አድኑ ማዳን ከቻላችሁ አድኑ ወሬው በቃ ነገር ነው የሚኖረው። እስቲ አሜሪካን ያላችሁ ኑና እስቲ አስይዙልኝ የጠበቃ ራሴ ከፍላለሁ ና አስይዝልኝ አሜሪካን ህግ ካለ። ቴንክ ዩ የነን ጊዜ ስለሰጠኛ መሰግን ምሽሮም ይበል ወጥቶ መናገር ይቻላል በተቻለ መጠን አንሳደብ ያው ሮሚ ይላል አስቆምሽ ብዬ ነው ያው ኢሞሽናል ስሎንች ነው በርግጥ ባንሳደብና የተወሰነ እንትን ባንል ጥሩ ነው። እሺ ከታች ምትልቁ አስገባቸዋለሁ ወደ ህሊና ይ ወደ አንቺ ይልምጣና በትግስ ስለጠበቅሽ በጣም ነው ማመሰግነው ነው። እሺ ምንም እሺ ካል ኢሊ ኢሊ ሮማን እኔ ጋር ፎሎ መልሽና እኔ ጋር ፎሎ መልሽና አሜሪካን ሀገር የሚረዳሽ ጠበቃ ሰጥሻለሁ እዚህ ውስጥም አለ እንዲያናግርሽ አደርጋለሁ። ምክንያቱም ይሄ ነገር ስለ አንድ ስልክ ተቀያየሩ ኩሩ የስልክ ተቀያየሩ ስልክ ተቀያየሩ እና በየራሳችን ፔጅ እየከፈትን ቀን በቀን መጮህ ጀመርን። የምንጮህ የነበረው ይሄ ነገር ድጋሚ እንዳይደረግ የተያዘባቸውም ሴቶች ቪዲዮ ደግሞ እንዳይወጣ ነው የምንጮህ የነበረው። ገባ እንጂ የነበሩን ማስረጃዎች ወይ አሉ የምንላቸው ማስረጃዎች ሲጀመር እኮ እኔ እዚህ ጋር ስወጣ እህቴ ቪክቲም ሆና ነው የወጣሁት። ገባ አይደለ? እህቴ አለች፣ የእህቴ ቪዲዮ አለ። እህቴ አለች፣ የእህቴን ቪዲዮ ይዟል። የእህቴን እያስፈራራት ነው ያለው። ሲያስፈራራቱላ ገንዘብ አምጪ አይደለም የሚለው የሰውዬው፣ ገንዘብ አይደለም የሚፈልገው። ገባ? ገንዘብ ሳይፈልግ የሴትም ቪዲዮ ብቻ የሰውዬ ለምን ፈለገ? ገባ? በዛ መንገድ ሲኬድ የሰውዬ ብዙ እንትኖች ግሩፖች እንዳሉ ብዙ ሌላ ሴቶችንም እንደሚሰበስቡ ታወቀ። ገባ? ከዛ ይህን ሰውዬ እኛ እየወጣን እባካችሁ ሴቶች እንዳትልኩ የተያዘባቸውም እንዳይለቀቅ ይህን ሰውዬ ወደ ህግ እንድናቀርበው ቪክቲሞቹ ወጥታችሁ እንትናችሁን ስጡን፣ ገባ አይደለ? መረጃችሁን ስጡን እያልን መጮህ ጀመርን። እስከ ሶስት ወር ድረስ ጠጥ ማንም አልነበረም። እኛ ቤት ብቻ ነበር የምናወራው፣ በሁለት መቶ ሰው በሶስት መቶ ሰው ማለት ነው። አባ እችን አራት ቀን አምስት ቀን የማናውቀው ታሪክ ተፈጠረ። ሁሉም እየመጣ ሁሉም ጋር መረጃ አለ። መረጃ ማጋን ያለው ማንም ጋር የለም። እኛ እየሰራ ነው እዚህ ጉዳይ ውስጥ አለን የምንለው ሁላችንም ጋር መረጃ የለም። ታምነኛለህ አይደለም? ይሄ ወጥቶ ትላንትና አሁን እያንዳንዱ ቤት ገብተህ ብትጠይቀው ምን ያውቃል ስለዚህ ጉዳይ? እግዚአብሔርን መጨረሻ ላይ ምንም የሚያውቀው ታሪክ የለም። ሁሉም ነው የምልህ፣ ይሄ ሁለት ሺህ ሰው ሶስት ሺህ ቪዲዮ ራሱ በቂ ነው ለማስረጃነት ለአንተ። ያን ሴት ቪዲዮ ቲክቶኩ ላይ ለጥፎ ራቆቷን መጥቷል፣ ሁሉም ሰው አይቶታል። ከዚህ ውጭ ምን ትፈልጋለህ? ይሄ ሰውዬ እኮ በአንደበቱ ሁሉም ቲክቶክ ቤት እያንኳኳ እየገባ ምን ታመጣለ ገና ይቀጥላል እያለ ነው ያለው። በውስጥ መስመር ይኸው ኪንጎዬ እንኳን በደህና መጣህልኝ። ኪንጎዬ ነበር እኔና ኪንጎ በውስጥ መስመር ገብተን አናግረነዋል፣ በስልኩ ማለት ነው፣ በዋትሳፕ እደልትላችኋለሁ ብሎ ገብተን በጸባይ እንዲደለት ማለት ነው። ይሄ ሁላ አንትን ሳይነሳ ነው ማውራት። ይሄ ሁላ ታዋቂ ነኝ ባይ ዛሬ ኡ ሳይል ነው ማውራት። ገባ? አውርተነዋል በውስጥ መስመር። የሚሆን ነገር አይደለም። ሰውዬው በጣም ዴንጀረስ ነው። በአንደበቱ ነው ይሄ ግሩፕ፣ ይሄ የጌንግ ግሩፕ ብሎ የነገረን። ያው ኪንጎ አለን እየዋሸው አይደለም።
ይሄ የጌንግ ግሩፕ ቀላል አይደለም። ዝም ብዬ ተነስቼ ቪዲዮ ከነሱ ላይ ማጥፋት አልችልም። የሁለት አመት ሲተዳደሩበት የነበረ እኮ ነው አለ። ህይወታቸው እኮ ነው እንዴ ብዬ ነው የምደልተው አለ። ያንን ሁላ ቀርተን ይኸው ይሄ ሰውዬ እንደዚህ ብሎናል። ሰውየው ቪክቲም ነው ስንላቸው፣ አሁን ደግሞ አዲስ የመጣ እሱ አይደለም የመቶ ስልሳ ሴቶች ቪዲዮ እሱ እንዴት ይኖረዋል? ማንም ሰው የመቶ ስልሳ ሴቶች ቪዲዮ እሱ እየደወለ ተቀበላቸው ያላቸው ሰው የለም። አሁን የሚወራው ሁላ ነገር ለእኛ ራሱ ግራ ገብቶናል። እኛ ራሱ አናውቀውም የሚወሩትም ብዙ ነገሮች ገባ። ለዚህ ነው አሁን አንተ ራስ ግራ እንዲገባ ከሆነው ለእኛ ራሱ ግራ እየገባ ነው። እኛ ነገሩን እናውቀዋለን ብለን የመጣን ሰዎች ራሱ ለእኛ ግራ እየገባ ነው ያለው። በአካል ይመጣል እኔ ማስረጃ አለኝ። በየራሱ ተቃው አለ። እናንተ እዚህ እየሰራችሁ እናንተ የእንትን አስመላሽ ኮሚቴዎች የታለ መረጃችሁ? መረጃውን እኔ መረጃ ካለ ለህግ ነው የምሰጠው፣ ለአንተ አይደለም የምሰጠው። ነገ አንተ ዙሪያ ደግሞ ብር እንድትቀበልበት ነው፣ ነገ ዙሪያ እንድትለጥፎ ነው ለአንተ የምሰጠው። ገባ? ድራማ እኛ እንደ ህፃን ልጁ ብነግራችሁ ውሸት ሽኖ ነው የምትሉ። ለኦርቶዶክስ አንደኛ ተቆርቋሪ ቋሚ ጠበቃ ቄስ ነኝ የሚል ይሄ ችግር እንደተፈጠረብኝ ፎቶውን ላኪልኝ ላኪልኝ፣ ሀፕን ያደረገውን ያቀናበሩትንም ዋናውን ፎቶ ምናምን አድርጌ እንዲረዳኝ ላኩለት ማለት ነው። ይህ ነገር ሀፕን አድርጎብኛል ብዬ ጭራሽ እሱ ማታ ማታ እየደወለ ቁጭ ብለሽ ካላዋራሽኝ ለቅቄ ጉድሽን እሰራለሁ ብሎኝ ቁጭ አለቀውም። ስሙን አለቀውም አላወጣውም ለሃይማኖቴ ስል እንደው በቃ ልወፐን አድርጎት ማታ ማታ ቁጭ ብለሽ አዋሪኝ ፈንዲ አላዋራ ሜዳ ላይ አውጥቼ ነው የምዘረግፈዋለሁ አልኩት። እንደዚህ አይነት መረጃ ያለን ስጠኝ ይሉና እነሱ ራሳቸው መጠቀም ያደርጉሃል። ብሰማቸው ማለት ነው ብነግር ልጩን በውስጥ መስመር ለአንተ ነግራለሁ። ይዶ ብሊቪት የዚህ አሁንም እንዳላችሁ መረጃ አለኝ ስጡኝ የሚል ሰው ነገ እሱም ልጅቷን ሄዶ እንደዚህ እንደሚላት እንድታውቁ። የቅሌት መንደር ብዙ ነው ያለው፣ ብዙ ገበና ከበር ያደረገው ብዙ ነገር አለ። ስለዚህ ለሰው መስጠት ለያዛችሁት መረጃ እንዳሰጧቸው ይህን ለመናገር ነው። የሀገር ጉዳይ ነው፣ የእህት ጉዳይ የሀገር ጉዳይ ነው፣ የእናት ጉዳይ የሀገር ጉዳይ ነው። ይገባህ ነበር ይሄ ሁላ? ገባህ አይደለ? ግን ይቅርታ አድርግልኝ፣ ኢሞሽናል ሆንኩኝ። ሁሉም ድራማ እየተሰራ ነው፣ ለእኛ ራሱ ግራ የገባን ድራማ እየተሰራ ነው ያለው። ኪንጎዬ እሺ፣ አመሰግናለሁ ህሊናዬ። እንደዚህ በጨዋ ደንብ ስንነጋገር በደንብ ሰውም ይረዳል፣ ያለ ሀሳባችንንም በደንብ ይረዳል። እና ለዛ ነው ኪንግ፣ እንኳን ደህና መጣ ወንድሜ። እንኳን ደህና ቆያችሁኝ። ሰላም ነው ሮማንዬ? ሁላችሁም ሰላም ለእናንተ ይሆን። እንኳን አንተን የሚመጥንህን ማስረጃ ብቻ ነው የምሰጠህ፣ አንተን የሚመለከትህን። ስምንት ሴቶች ሞተዋል ወይ ስትለኝ ማስረጃ አምጣ ስትለኝ ስምንት ሴቶች እንደሞቱ ማስረጃ እኔ ልሰጠ አልችልም። ይህንን ኢንቨስቲጌት የሚያደርገው ህጋዊ የሆነ አካል ነው። የእኔ ስራ ይህን ወንጀለኛ ሰው መረጃዎች አጠናቅሬ እንደዚህ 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 የሚባል ክስ ጥርጣሬ አለ፣ ተጠርጣሪ ነው የሚሆነው። በህግ አግባብ ይሄ ሰውዬ ተጠርጣሪ ነው። ህጉ በህግ አግባብ እስከሚፈርድበት ድረስ ተጠርጣሪ ነው። እሱንም መክሰስ አልችልም። እሱንም እንደዛ ነው ማለት አልችልም። ግን ወንጀለኛ ነው ብዬ ስለማምን ይህን ለህግ አግባብ ሰጥና በምን ምክንያት እንደዚህ አልክ ስባል ተጠያቂው እኔ ነኝ የምሆነው። በዚህ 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 ማስረጃዎች ይህ ሰውዬ ተጠርጣሪ ወንጀለኛ ነው ብላለሁ። ከዛ በኋላ ኤቪደንስ ሲባል አንድ ትልቅ ኤቪደንስ አንዱ ከመቶዎች አንዱ እኔ ፊት ለፊት ሆኜ ባክሳይዴ እሱ ፔጅ ላይ ባክሳይዴ እዚህ ቲክቶክ ላይ የማውቃት የአንድ እህታችን ራቁት ፎቶ አድርጎ ገብቼ ይህንን ያው እዚህ የምታየው ሰዎች ላኩለት ያየዋል። እየተማጸንኩት ቃል በቃል ልበል ያልኩትን አንተ ኢትዮጵያዊ ወንድ ነህ፣ ጀግና ነህ ሆይ እኔ ኢትዮጵያዊ ወንድ ማቀው አንበሳ ገሎ አገር አድኖ ሲፎክር ነው። አንተ የአንድ ሴት ፎቶ ጀርባ ላይ ለጥፈ የምትፎክረው በምን አይነት ስብዕና ነው? እንዴት የወረድክ ሰው ነህ? እባክህን አጥፋው፣ አታዋርደን እያልኩኝ አለ ቪዲዮ አለም ይቀለው። ከዛ በላይ ኤቪደንስ የለኝም። ትልቁ ሁለተኛ ይህንን ነገር ሁሉ አይቼ ታች ወርደን ስናወራ ቪዲዮ ሬጅስተር በዋትሳፕ እያወራን በስልኬ ስልኬን ስክሪኑን እየቀደሁኝ አወርዳለሁ ያን ነገር ከቴሌግራም ላይ አወርዳለሁ። ኦኬ አወርድልን፣ እንውጣና እዚህ ቴሌግራም ላይ ሄደን አወርድልን ስለው አይ እኔ ማውረድ አሁን አልችልም፣
እኔ ተነስቼ የምወስነው ውሳኔ አይደለም። ስለዚህ በቃ እንደማይችል ነግሮኝ ሌሎች ክፉ ቃላቶችን ተናግሮ እዚህ መድገም የማልፈልገውን ተለያየን። ከዛ በኋላ ለራሱ ቃል ገባሁለት። ለማናችሁም ሁላችሁም ሚዲያ ላይም በውስጥ የሚያወራችሁኝ ሰዎች አንድ ነገር ነግሬያችኋለሁ። ማንም ሰው ቢቶ ቲክቶክ ላይ ብታራግቡ ባታራግቡ ብትፈነዱ ባትፈነዱ እኔ ፐርሰናሊ ህይወቴ እስካለ ድረስ ይህንን ሰውዬ አልፋተውም። ኔቨር መቼም ይከፍላል ለሰራው። እኔ እሱ ጋር ጥላቻ የለኝም፣ አልጠላውም። እውነት ክርስቶስ ምስክር ይሆንብኝ አልጠላውም። እንደ አንተ ወንድሜ ነው፣ አንድ ኢትዮጵያዊ ልጅ ነው። ግን ወንጀለኛ ነው። ከእኔ የሚለየው ከአንተ የሚለየው የአንተ የምትሰራውን ነገር እዚህ ለቲክቶካን ምን እንደምታደርግ አላውቅም። ግን አንተ ላይ ምንም አይነት እንደዚህ አይነት ኤቪደንስ አልያዝኩብህ። ንጹህ አስተሳሰብ አለው ከብዬ ከምገምታቸው አንዱ ሰው ነህ። ፊት ለፊትን ራስህን አውጥተህ ሚኒመም በቪዲዮ እያወራኝ ነው። በቃ የሆነ ኤቪደንስ ነገር ብታደርግ ኤቪደንስ እንኳን ማቅረብ እችላለሁ። እሱም በቪዲዮም አላውቀው ቲክቶክ ላይ እዚህ በሚለጥፈው ፎቶ ምናምን ያለን በተረፈ የፖሊስ ምናምን ያለን ብለው ብቻ አንዳንድ ማስረጃዎች፣ እሱን የሚገልጹ ማስረጃዎች፣ እሱ የማይክዳቸው ማስረጃዎች አሉ። ብዙዎቹ ያወሩኝና ከዛ በኋላ ሚዲያ ላይ ይወጡና እኔ የሰጧቸውን ቁንጽል መረጃ እነሱን የሚመጥል መረጃ ይዙና ከዛ ጋር ቁንጽል መረጃ ይዙ ይመጡና ሚዲያ ላይ በጣም እርግጠኛ ሆነው እሱ ወንጀለኛ እንዳልሆነ ምንም ነገር እንደማያውቅ ከአንድ ሴት ጋር በፍቅር ከንፎ ከዛ በኋላ ከዛች ሴት ጋር በተፈጠረ ችግር ሁሉም እንደዚህ አይነት ሰዎች የሚሰጡት ምክንያት ነው። ባይዞ ኢትዮጵያ ያለውም ልጅ የሰጠው ምክንያት ነው። ከዛች ልጅ ጋር በተፈጠረበት ምክንያት ችግር ምክንያት ተናዶ የቀረጻትን ቪዲዮ እንደለጠፈ ነው የሚናገሩት። ይሄ ደግሞ ስህተት ነው። ሲጀመር የሰውን ፎቶ በምንም አይነት ተገናኝተ የአንድም ሲሆን የግማሽ ሰው ፎቶ መለጠፍ በህግ አግባብ በጣም ወንጀል ነው። ሁለተኛው ነገር ይህን ብቻ አይደለም የሰራው ሰውዬ፣ አንተ የምሰጥህን መረጃ ማወቅ መቻል አለብህ። አንተን የማይመጥንህን መረጃ የማይመለከትህን መረጃ ለህግ አግባብ መስጠት ያለብኝን ለአንተ አምጥቼ አልሰጥህም። በዚህ በትንሹ ያልታመንክ ሰውዬ፣ እዚህ ትንሽ በነገርኩ ነገር ትንሽ ባወራው ነገር አንተ ገብተህ ሊቭ በጣም አንድ ሺህ ሰው በተሰበሰበበት ይህ ሰው ጥፋተኛ አይደለም ብለህ እኔን ቁጭ አድርገህ እንደዚህ ሊቭ ላይ የምትሞግተኝ ከሆነ ምን ፈልግሃል ማለት ነው? እኔ ተናድጄ እዛ እንዲሆን የሚባል ልጅ አለ ከኛ ጋር የሚሰራ ትንሽ ልጅ፣ በእድሜው ትንሽ ኤክስፔሪንስ የሆነ እኛ ያው ሮሚ ታውቃለች፣ ያዞ ቆዳ ነው ያለን። በፖለቲካው ስለተቀጠቀጥን ምንም አይመስለንም፣ አንሰማህም፣ ምንም አልሰጥህም ብትለፈልፍ። ስለዚህ እኔን ቁጭ አድርጎኝ ተፐርፐዝ እኔን ቁጭ አድርገውኝ ከበው ምን ያወራሉ? ልጁ በጣም ንጹህ ሰው እንደሆነ የእኛ ስህተት እንደሆነ ያለ አግባብ ስሙ እንዳጠፋ ነው። ለምን ተናድጄ ይሄ ነው ልክ ሊያዘው መስሎት ያ ኔቨር ሀፕን ያ እኔን አንተን አይመለከትም። የሚመለከተው ህጋዊ የሆነ አካል ነው። ህጋዊ ለሆነ አካል ህግ አግባብ ባለው መንገድ መረጃ እሰጣለሁ። በተረፈ ግን እዚህ ጋር የምነግራችሁ ነገር ሁሉም ሰው ቁንጽል ቁንጽል ሀሳብ ይዞ የፈለገውን ነገር እያወራ ነው። አንድ ነገር ልጁ እንደምትሰሙት ስቱፒድ አይደለም። ምን አረገ መሰላችሁ? በጣም የሚያስቅ ነገር ልንገራችሁ። በፊት ራሱ ክሬት ያደረገው አካውንት ነበረው። ከዛ በኋላ ይሄ ነገር በጣም ስናራግብበት ሄደና ደሴም ኔም በጣም ምንም የማይለይ ደሴም ኔም ሌላ አካውንት ከፈተና ከጎግል ላይ የአበሻ ፒክቸሮች እና ቪዲዮዎች ፈልጎ ጫነበትና ደሴም አማውንት እኛ ያ ልጅ እንደዚህ ያሳየው ስለሆነ አበሻ ምናምን የሚል አካውንት እንደዚህ ያሳየው ስለሆነ ይሄው አካውንት ሲጠይቁት እንትሮቹ ይሄው አካውንቱ ግቡና ዩ እኔ አይደለም ይሄ የአስር ዓመት በፊት ጎግል ላይ እየወረደ ነው እያለ ያሳያቸዋል። ገብቷል። በጣም ክሌቨር ነው። እኔ አደብ ለመልካም ነገር ቢጠቀምበት ጭንቅላቱ ጥሩ ነበረ። እውነት በጣም ብዙ ነገር መስራት የሚችል ልጅ ነበር፣ ለድራግ ንግድና ለክፉ ተግባር ባይጠቀምበት። ባይዘዊ በጣም ሲምፕሉ ነገር ልንገራችሁ። ይሄ ልጅ በመረጃ በፖሊስ መረጃ በካናዳ በቶሮንቶ ፖሊስ መረጃ መሰረት በድራግ ንግድ ተይዞ 2017 2019 በተደጋጋሚ እስር ላይ የዋለ መሆኑን የሚያረጋግጥ የፖሊስ ሪፖርት እጄ ላይ ያለ እጃችን ላይ ያለ ብዙዎቻችን ላይ ለብሶም ልከነዋል። ሁለተኛ ጊዜ በ2020 በሴክሹዋል አራስመንት ተከሶ ያልተፈረደበት
ኦን የሆነ ክስ አለበት ሰው ነው። ይሄን ነገር የሚመሰክረው እኛ አይደለንም። ይሄ ጎግል አርጋችሁ ልታወጡት ልታዩት ሙሉ ስምስ ታገኙ ልታዩት ነገር ነው። ሲምፕል የሆነ ነገር ነው። ስለዚህ እንደዚህ አይነት ስራ እንደሚሰራ መንግስት ያመነበት ሰው ነው። ወንጀለኛ ነው። እሱ አሁን የሚያደርገው ነገር መጨረሻ ላይ ልክ ሁሉ ነገር ሲበረታበት ምን ማድረግ ጀመረ? ቅድም ያልኩህን ነገር የአንዷን ሴት የፍቅር ግንኙነት እንደነበረው እና በዛ ብስጭት የእሷን እንደለጠፈ እያሳየ ነው። ሁሉም ጋር እያመነ ነው። ይህንን እስካሁን ድረስ አምኖት የማያውቀው ቢኮዝ በዛ እንደ ሌሎቹ እንደዚህ እንደምታውቋቸው ስም መጥራት አልፈልግም። ቢኮዝ አንደዚህኛው ስለ ክፉ ሰው እናወራና ይህ ሰውዬ በጣም በጣም ጎበዝ አክተር ነው። ህዝብ ለማሳመን ይጥራል። ከዛ በኋላ ደግሞ እነሱ በክፉ ተግባር ላይ በክፉ አንደበት በክፉ ንግግር የታወቁ አስተውሏቸው እሱን የሚደግፉት አብረውት የሚሄዱት ምናምን ሰዎች ስም ሳልጠራም በቃ ዝም ብላችሁ ቤዙ እነሱ ክሩ ግሩፕ የነበር ልጅ በጣም በፍቅር የሚወዱት እና አሁን ይህን ነገር እንደሰሙና ፕሮቴክት ሊያደርጉት በጣም ሁሉንም ኃይላቸውን ሁሉ እየተጠቀሙ ነው። እነዚህ ትልልቅ ያለ ሚዲያ ያላቸው ሰዎች እነሱን ስለሚፈሯቸው ለምን ብዙ ተሳዳቢ ምናምን የሆኑ ሰዎች ብዙ አጀብ ስላላቸው አካውንታቸው እንዳይዘጋ ከአንዱም ደግሞ አካውንቱ የተዘጋበት ታውቁታላችሁ፣ ቲክቶከር አለ አካውንቱ ተዘግቶበት አሁን በትንሽ አካውንት የሚንቀሳቀስ እሱን ምናምን ምናምን እንደዛ እንዳይሆንባቸው እነሱን ሳፖርት እያደረጉ ነው። እኔ ደግሞ አይ ዶንት ጊቭ አ ሺት ሶሪ። እኔ የተዘጋ አልተዘጋ የኔን ህይወት አይቀይርም፣ ግን ያዛን ሰውዬ ልሳን ግን እዘገዋለሁ። ማርያምን ብሏል ከዘሬ ማርያምን አልቶ። አመሰግናለሁ። እሺ ህሊናዬ፣ ወደ አንቺ እመጣለሁ። ሀሳብ አንድ መረጃ አለኝ፣ ሞር መረጃ አንድ ነገር በእሱ ላይ ልጨምርልን። ትጨምርልኛለሽ? አንድ ያዥልኝና እህቶችና ወንድሞች አሉ ማለት ነው። ስለዚህ ኢትዮጵያ ውስጥ ያላችሁ ሚዲያ የምታንቀሳቅሱ እባካችሁን በእግዚአብሔር ልለምናችሁ፣ ይህንም ጉዳይ ምናችሁ የሚዲያ ተከታታዮች ሄዳችሁ ቤተሰቦቻቸውን አናግሩ፣ አግኙ፣ ይውጡ፣ ይናገሩ። በሌላ ጉዳይ ላይ እንዴ ተነስቶ ልጄ ልትሞትብኝ ነው ሕክምና ያስፈልገኛል እያለ ቅድም ኪንጎም እየተናገረ ነበር። በዛ ላይ ልጨምረለ ብዬ ነው እንትን እያለች እንትን እያለ ነበረ። የአንድ ሰው ፎቶ ብቻ ነው ያለው፣ ሌላው ውሸት ነው፣ የሞቱትም ሰዎች ውሸት ነው ምናምን እያሉ ነበር። የሚገርም እንደዚህ የሚሉት ሰዎች በብዛት እሱ በውስጥ መስመር የሌላም ሰው ፎቶ ልኮላቸዋል። እንግዲህ ዳ ቤተሰብ ራሱ ይሄን ነገር ወጥቶ እንደዚህ እንደዚህ ብሎ ለመናገር ሊያሳፍረው ይችላል አይደለም? እኔ በድፍረት እዚህ ጋር ወጥቼ እየተናገርኩ ያለሁት ማለት ነው። ሊገኝ ይችላል፣ አንድ ቀን መገኘቱ አይቀርም። ገባ አይደለ? ከሰራን አንድ ከሆነን ይገኛል። እሱን ግን አይደለም ልልህ የምፈልገው። ገባክ? አሁን እዚህ ጋር መወቃቀሱን አንተ ነህ የሚለውን እንተውና በአንድነት እንስራ። ግን አንድ መሆን አለብን። አወቃሽ ሁነን አይደለም። አሁን በየቤቱም አንዳንድ ነገር የምታየው ነገር አለ። ማን እግሯን ክፈች አላት? እግሯን ከከፈተች በኋላ እንደዚህ ብለን ማን ነው የሚመጣልን? ማን ይመጣልናል? እንደዚህ እያለን ማንም አይመጣልን። አንድ ነገር ወንድምየው፣ እንደዚህ አይነት ስራዎች የሚሰሩት ብዙዎቹ ልዘጋጋብህ ምናምን አይደለም። ሜይ ቢ አይዲያው ካለ በእንደዚህ አይነት ነገር ብሶ እየሰማ ስለሆነ የሆነ ወይ ካለ አረብ ሀገሮች ህግ በጣም ጠንካራ የሆነበት አረብ ሀገሮች ሼሪያ ያለበት ሀገሮች ምናምን ነው ሀንት የሚደረጉት እነዚህ ልጆች እና መክሰስ አይችሉም፣ ራሳቸውን ማውጣት አይችሉም። ቢኮዝ ህጉ ራሱ አይፈቅድላቸውም። እንደዚህ አይነት ነገር ቢገኝባቸው የበሰ ነገር ነው የሚያጋጥማቸው በሀገሩ መንግስት ራሱ። ስለዚህ እዛ ራሷን ብትገል የሚያውቀው ሰራተኛ አሰሪዋ በድሏት ራሷን ገደለች ሊሆናል ዜናው ገብቷል። ስለዚህ በዚህ ሲስተምም ይሆናል የሚሰሩት ምናምን። ስለዚህ ይሄ ነገር በደንብ ኢንቨስቲጌት መደረግ ያለበት ነው፣ በደንብ ተይዞ በስፔሻሊ ጥሩ ጠበቃ ቢኖር ኢትዮጵያዊ ጠበቃ በደንብ ፈልፍሎ አሳደው። አሁን እንዳልከው ዩቲዩበሮች ምናምን ቢገቡበት ተፈልፍሎ ይወጣል በደንብ ይወጣል። ሀሳብህ በጣም ተመችቶኛል። እግዚአብሔር ይስጥህ። እኔ ያረጋለሁ እኔ ሶሉሽን እኔ ፈጥርላችኋለሁ ሳይሆን አሁን ያረከው ጥሪ በጣም መልካም ነው። ይህቱን ጠብቆ እግዚአብሔር ከእናንተ ጋር ይሁን። ሄልዬ እንግዲህ ያው ያለውን ነገር እየሰማሽ ነው። ለምን የወንዶችም የተያዘ ነገር ስላለ ማለት ነው። ስለዚህ እኔ እውነት የተስፋዬ ሀገሬ የዘጠኝ ወር እርጉዝ ሴት ብታያት እንደዚህ አይነት ቪዲዮ መላክ ለምን እንዳስፈለጋት አይገባኝም። ማለት ያን ነገር ባሏ ቢያየው ልጁ የማን ነው ብሎ ጥያቄ መጠየቅ አይቀርም። እና
ይሄ ነገር በሁላችንም በርያን ቋቋ ነው አይ ዶንት ኖ ብቻ ግን አዌርነሱ መፈጠር አለበት አሁን አሁን እንደዚህ ሚዲያ ላይ ምናምን ብትል ማለት ነው መታደፋ የምትናገር ሴት አለች ብያለሁ because ማህበረሰባችን ራሱ አስተዳደጋችን ያንን ነገር አይፈቅደው አይሆንም አይደለም ባለጌ ነው የምትባለው ቤተሰብ እንኳን አይዞሽ እሶክ የሚል ቤተሰብ የለም ይሄ just this is the fact this is how we grow up that's it ማንም ሴት እኔ አይበቹ ማንም ሴት መታ ዝጋ ሚዲያ ላይ ወጣ እኔ ተበድያለሁ እንዲ ፎቶ ልኬ አትል ይሄ ሼም ነው በቃ ይሄ ሼም ታውቃለህ ሼም እንደዛ ነው የሚያደርጉት ግን ያንን ማህበረሰብ ለመቀየር መሄድ ነው እንጂ ሚዲያ ላይ ሄዳ የምትናገር ሴት ያለችም አይመስለኝም to be honest ሰዎች ቁጭ ብለው ሲከታተሉ እዚህ ውስጥ ያለች ሴት ትኖራለች አናውቅም የምትሰማ ማለት ነው ካለች ግን አይዞሽ ብለን መናገር አለብን ተባባባሉ ሁላችንም ቤት ደግሞ ያንኳኳ ሁላችንም ሴቶች እዚህ ጋር ያላችሁ ቤታችሁ አንድ ቀን አንኳኩቶ ይገባል ገባ አንድ that's all I'm saying like ሌላ ምንም ምለው ነገር የለኝ መልኩ ምን እንደሚመስል በደናቀት ለሰው ይላከው ፎቶ ስላለ ነው ያንሽ አንድ ለንደን